አዲስ 1879 የታሪክ ማስታወሻ ነው። አዲስ ዘመን ጋዜጣ ጥቅምት 20 ቀን 1958 ዓ.ም ይህንን ዘገበ። ሴቶች ተረከዝ ረጅም ጫማ እንዳያደርጉ ተከለከለ። አዲስ ዘመን ጋዜጣ በብርሃንና ሰላም ማተሚያ ቤት ውስጥ ተቀጥረው የሚያገለግሉ ሴቶች በሥራ ጊዜ ተረከዝ ያለው ባለታኮ ጫማ እንዳያደርጉ ተከለከሉ። ከብረት የተሰራው ሹል እህቶች ጫማ ሰራተኞቹን እንደፍላጎታቸው ሊያራምዳቸውና ሊያሰራቸው ስለማይችል በሥራ ሰዓት ልጥፍ ጫማ ብቻ እንዲያደርጉ የተፈቀደ መሆኑን የማተሚያ ቤቱ ሥራ አስኪያጅ ትናንት በሰጡት ወሬ ለመረዳት ተችሏል ይላል አዲስ ዘመን ጋዜጣ ጥቅምት 20 ቀን 1958 ዓ.ም። ወሬውንም ሲቀጥል እንዲህ ይላል። ጫማው ለሥራ ፍጥነት አዋኪ ከመሆኑም በላይ ከፕላስቲክ የተሰራውን የማተቤት ወለል እየሰረጎደ አበላሽቶታል ሲሉ አቶ ለማ የተጠቆመውንና የተበሳሳውን ወለል አሳይተውናል። የቶቹ ታኮ ጫማ የማድረግ ፍላጎት ካላቸው ልጥፉን ጫማ ይዘው መምጣት ከማተቤቱ ሲደርሱ ቀይረው ወደ ሥራቸው ለመስተማራት እንደምችሉ ተነግሯል። ተቀያሪውን ታኮ ጫማ የሥራ ሰዓት ሲካልቅ በተወሰነላቸው ቁም ሳጥን ውስጥ ሊያስቀምጡት እንደምችሉም ተገልጿል። የተከለከለውን ጫማ አደርጋ የተገኘች የማተቤቱ ባልደረባ ቅጣት ሊደርስባት እንደምችል በትናንትናው ቀን ማስጠንቀቂያ ተሰጥቷል ማለት ሥራ አስኪያጁ በተጨማሪ አስረድተዋል ሲል አዲስ ዘመን ጥቅምት 20 ቀን 1958 ዓ.ም ዘግቧል። ይህን ጋዜጣው እንደወጣ ሴቶች ተረከዝ ጫማ እንዳያደርጉ ተከለከለ በሚል ርዕስ ያስነበበው ይኸው ዜና የበርካታ ሴቶችን ተቃውሞ የቀሰቀሰ ሲሆን አንዳንዶቹ በወቅቱ የጋዜጣው የወይዛዝርት ገጽ አዘጋጅ ለነበረው ለጳውሎስ ኞኞ ተቃውሟቸውን በደብዳቤ ገልጸውለት እሱም መልስ ሰጥቷል። ጥቅምት 20 ቀን 1958 ዓመተ ምህረት የወጣው አዲስ ዘመን ጋዜጣ ሴቶች ተረከዝ ረጅም ጫማ እንዳያደርጉ ተከለከሉ በሚል ርዕስ የብርሃንና ሰላም ማተሚያ ሠራተኞች ያሰሙትን ተቃውሞ በተመለከተ በወቅቱ የአዲስ ዘመን ጋዜጣ የወይዛዝርት ገጽ አዘጋጅ ለነበረው ጳውሎስ ኞኞ በርካታ ደብዳቤዎች ቀርበውለት እርሱ መልስ ሰጠ። ይድረስ ለጳውሎስ ኞኞ የወይዛዝርት ገጽ አዘጋጅ አዲስ አበባ። ባለፈው ቅዳሜ በወጣው አዲስ ዘመን ጋዜጣ በብርሃንና ሰላም ማተሚያ ቤት የሚሰሩ ሴቶች ለሥራ አዋኪና ለወለሉ ጎጂ እንዳይሆን ተረከዘ ረጅም ጫማ እንዲያደርጉ መከልከሉን ጽፏል። የማስተዋወቂያ ሚኒስቴር ሥራተኞች ግን ትዕዛዙ ከወጣ ጀምሮ ታኮ ጫማ አድርገው ስለማያቸው ለነሱ አልተከለከለምን አለች ከሠራተኞቹ አንዷ። ጳውሎስ ኞኞ መለሰ፣ የኛዎቹ አልተከለከሉም። እኛ ቤት ተከራዮች ነን፣ ያፈረስነውን እንሰራለን። የኛዎቹ ብዛትም ከናንተ ጋር አይመጣጠንም፣ የትየለሌ ነው ብሎ ጳውሎስ ጥቅምት 27 ቀን 1958 ዓመተ ምህረት ይመልሰጠ። በጊዜው የማስተዋወቂያ ሚኒስቴር ብርሃንና ሰላም ማተሚያ ቤት ላይ ይገኝ ነበር ነው ይሄን የመለሰው። ለም ጥያቄ ቀረበለት ለወይዛዝርት ገጽ አዘጋጅ አዲስ አበባ። የብርሃንና ሰላም ማተሚያ ቤት ሠራተኞች ታኮ ጫማ እንዳያደርጉ ተወስኗል፣ ለሥራቸው ቅልጥፍና ፍጥነት እንዲሰጠው ነው ተብሏል። በእውነትም ጥሩ ታስቧል። ብቻ ይህ ትዕዛዝ የሚመለከተው በአስተዳደር ክፍል የሚገኙት ሠራተኞች ይሆን? አዎ ከተባለ አንድ አፍራሽ ጥያቄ ሊቀርብ ይችላል። ይሄውም የቢሮ ጻፊዎች ተላላቅ ሰዎች ስለሚቀበሉና ባለቆቻቸው ቢሮ አዘውትረው መገኘት ስለሚኖርባቸው ባላበስም ሆነ በውቀት አቀራረብ ባራመድም ሆነ ባነጋገር ቀልጠፍ ያሉ መሆን ስለሚገባቸው ይህ ትዕዛዝ እነሱን መንካት ያለበት አይመስልም። በሌላ በኩል ሲታይ እስከዛሬ ድረስ ጻፊዎች በእጃቸውና ባንጎላቸው እንጂ በእግራቸው እንዲሰሩ ሳይጠየቁ ልጥፍ ጫማ ብቻ አድርጉ ተብሎ መታዘዛቸው ለነርሱም ለሰሚውም ግራ ሳይሆን አይቀርም ብሎ አንድ ታዛቢ ጠየቀ። ጳውሎስ ኞኞም መለሰ፣ ቤቱ የኢንዱስትሪ እንጂ የቱሪስት መቀበያ አይደለም። ባጭሩ የማተሚያ ቤቱ በሴት አግባብነት የሚሳብ ሥራ አይደለም። የሚፈለገው ሥራው እንጂ እህቶቹ ውበት አይደለም፣ ሶስት ጊዜ አይደለም ብሎ ጳውሎስ ኞኞ መለሰ። ይህም ከፍተኛ ውዝግብ ፈጥሮ ነበር። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን።
ሁሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትኑ መልካሙንም ያዙ። አዲስ 1877